ሰላም ጤና ይስጥልኝ በመላው ዓለም ሆናችሁ በዚህ ሰዓት ከኔ ጋር ይህንን ቪዲዮ የምትከታተሉ ኢትዮጵያውያን በሙሉ ሰላም ፍቅርና ጤና ለእናንተ ለቤተሰባችሁ ለምትወዷቸውና ለእናት ሀገር ኢትዮጵያ ይሁን እንግዲህ ሳንደክምና ሳንታክት ሳንዝልና እጅ ሳንሰጥ ከእናንተ ጋር በተለያዩ ጊዜያት መረጃዎችን በማቀበል እስከዛሬ ድረስ ቆይተናል ደጋግሜ እንደተናገርኩት እነሱ ለክፉ ዓላማ ሲተባበሩ እኛ ለበጎ ዓላማ መተባበር ፈጽሞ አቅቶናል ሌላው ቀርቶ በማህበራዊ ሚዲያ በመናደርጋቸው እንቅስቃሴዎች ውስጥ ለማበረታታት እንኳን ከጎናችን የሚቆሙ ሰዎች ቁጥር ከክፎቹ አንጻር ሲነጻጸር ከቁጥራቸው አንጻር ሲታይ እጅግ በጣም የሚያሳፍርና የሚያሳዝን ነው ይህን ካልኩ በኋላ የወያኔ ፖለቲካ በየጊዜው በማዛል በሐሳብ ደጋግሞ ኢትዮጵያውያንን በማድከምና በማዳከም በሐሰት ወሬዎች የተለያዩ ቅጥፈቶችን በመደርደር እጅግ በጣም ችክ ብለው ለረጅም ጊዜ በኢትዮጵያውያን ላይ ተጭነው የቆዩበት አጠቃላይ ሁኔታ በደርግ ስርዓት ውስጥ በፈጠሩት ከፍተኛ የሆነ ጫና የኢትዮጵያ ሕዝብ ተሰላይቶ ከደርግ በላይ አውሬ አይመጣም የሚል አጠቃላይ የሆነ አቋም ይዞ ምንም አይነት አውሬ በመድር ላይ የማይወዳደራቸው አውሬ ለተፈጠረበት ዓላማ ነው የሚኖረው አውሬ እንበለው እንጂ አንበሳ የሚያድናቸው ነገሮች ካልበላ ዘሩ ከመድር ገጽ ላይ ይጠፋል የተፈጠረው ለመብላት ነው ስለዚህ በአውሬዎች ስንመስላቸው ራሱ በጣም ይገርመኛል እነዚህን ጨካኞች እነዚህን ክፎች በደንብ አድርገን ያለማቋረጥ ልንፋለማቸውና እስከመጨረሻው ድረስ ልንታገላቸው የሚገባ ነው የሚሆነው የተገባ ነው የሚሆነው ተመልከቱ እነዚህ ቡከኖች እነዚህ ሽንታሞች እነዚህ የታሪክ አተላዎችና በታሪክ ዘመን ውስጥ ሁሉ ባንዳዎች ትንሽ ነገር ሲያገኙ እንዴት አርገው እንደሚያጋግሉና እንደሚያካብዱ ስታዩ በጣም ትገረማላችሁ ቀደም ብዬ ለመግለጽ እንደሞከርኩት ዛሬ ላይ በጣም በርካታ ኢትዮጵያዊ የመረበሽ ስሜት ውስጥ ገብቷል ሰፊ ቁጥር ያለው መከላከያ ማረክን ብለው የነዱ ሲዱ ሲመለከት በርካታ ሰው ጭንቀት ውስጥ ገብቷል በጣም የሚያሳዝነኝ ነገር የኢትዮጵያ ህዝብ እኮ በሙሉ መከላከያ ነው ታስታውሳላችሁ በሶማሊያ ግዜ ኢትዮጵያ በተለያየ አቅጣጫ ስትወረርና 700 ኪሎ ሜትር በጅግጅጋ በሶማሊ ክልል አቅጣጫ ሲመጡ እኔ በተወለድኩበት በነገሌ ቦረና አቅጣጫ 300 ኪሎ ሜትር ጥሰው ሲገቡ ኢትዮጵያ እኮ መከላከያ አልነበራት ህዝቡ ነው መልሶ ሚሊሻ ሆኖ በሶስት ወር ስልጣና ተደራይቶ አፈር ዲቤ ያስበልቶ በሁሉም አቅጣጫዎች ብዙ ጊዜ ካራማራ ድል ሲባል አንድ ቦታ ተደረገ ይመስለናል በኔ አቅጣጫ እንኳን ኦጎባ ፊልቱ አውሬ ገበያ ኪልሚሲንጌ ቦቆልማዮ ቡር አሚን ኦላ ማለት ነው መልካሰዴ ሶፍቱ እስከዛ ድረስ እኮ ከፍተኛ መዋደቅ ተደርጎ ነው የመጣው ጣሊያን ሲመጣ አርሚ ነበረን ወይ እጅግ ዘመናዊ የሆነው መሳሪያ የታጠቀው ጣሊያን ሲመጣ አርሚ አልነበረን አሁን ግን የኢትዮጵያ መከላከያ ሰራዊት ከነ ሙሉ ቁመናው ከነ ሙሉ ትጥቁ ነው ያለው እነሱ እኮ አቦይ ስብሃትን የሚያክል ሰው ስብሃት ነጋን ከቅዱሳን ነጋ ጋር ይሄው እዚህ አስረ ነው አባይ ወልዱ የሚባለውን የቀድሞ ፕሬዚዳንታቸውን ጠፍንገን አምጥተን አስረ ነው አባይ ጻዬ የሚባለውን ጭንቅላቱን በርቅሰን ሲዩ መስፍንን ጭንቅላቱን ጃርት የበላው ዱባ አስመስልን ጉርጓድ ውስጥ ለን አስመላሽ ወልደ ስላሴ መሃላናቱን ተበርቅሶ በየገደል ውስጥ በየፈፋ ወድቀው የምንም መጫወቻ ሆነው እያለ እነሱ ወልቂጤ ዩኒቨርሲቲ ተመረቀ ተማሪ በአጋጣሚ ተደወለልኝ አብሮት የተማረ እማውቀው ልጅ ዛሬ ደወለልኝ እሱን ከፊት ለፊት ፎጣል ብሰው አሰልፈው እንደገና ደግሞ አዲስ ዩኒፎርም እንዴ ምርኮኛን ከመቼ ወዲህ ነው አዲስ ዩኒፎርም አልብሰህ ምታቀርበው እንዴ ለይታ ነው እነሱ ናቸው ዩኒፎርም ለምርኮኛ የሚሰጡት በምርኮኛ ላይ እኮ ሲኖትራክ የሚነዱ ናቸው የምርኮኛ ሴት መከላከያ ሰራዊት አባላት ማርከው እኮ አይደለም በተኙበት ይዘው ጓዶቻችን ናቸው ብለው አምነው ከ20 አመት በላይ እርሻቸውን አርሰን ትምህርት ቤት ከፍተን አብልተን በተለያየ ሁኔታ ተጠብቀናቸው ተጋብተን እንዲያደርጉንም ብለው
ማንንም አያስብም እኮ እንዴት አብሮ መብላት ቃል ኪዳን ነው የተኙ ሰራዊትን ላይቸው ላይ በተኙበት ወጥተው መሳሪያ በጃቸው አስገብተው ባዶጁን የሆነ ሰራዊት እንዴት ራቁቱን እንደላቁት በአስከሬን ላይ የሰሯቸውን ግፎች ሲኖትራክ አስተኝተው የነዱ ሰዎች አዲስ ዩኒፎርም አልብሰው ሲያመጡ ታየኝ። አንደኛው ዩኒፎርሙን ይዩት፣ በሙሉ አዲስ ነው፣ በሙሉ አዲስ ነው። ሁለተኛ ጫማውን አይታቸዋል። ይሄ ኋላሽ አይታወቅ ፊቲሽ አይታወቅ የሚባል የነሱ ሸበጥ ወዴት አቅጣጫ እንደሄዱ እንዳይታወቅ ከፍተኛ የሆኑ ፈሪዎችና ቦቅቧቆች ስለሆኑ እሱን ጫማ ነው ግርግደው ያመጡት። ከዛ ውጪ በተለመደው የካሜራ ቴክኒክ የራሳቸውን እስረኞች የአልመዳ ጨርቃ ጨርቅን አዲስ ዩኒፎርም አልብሰው መከላከያውን ማረክን ብለው ሲመጡ በርካታ ሰው ተረብሸ። በጦርነት ውስጥ መማረክ ያለ ነው፣ ግን ደግሞ ስህተት ነው ወገኖቼ። ወያኔን እስከ መጨረሻው ድረስ የምንፋለምባቸው ሁላችንም ኢትዮጵያውያን መሰረታዊ ምክንያቶች አሉ። ሾርት ሜሞሪ ከሌለን በስተቀር እንደነ ዳውድ ኢብሳ አይነት ፍሬው ገብረመድን አይነት ቅጥረኛ፣ እንደ መረራ ጉዲና አይነት ቅጥረኛ ፕሮፌሰር ምናምን በተአምር አለለውም። አይደለም ፕሮፌሰር ገብሬ እንዳልል፣ ገብሬ ኢትዮጵያ ዋልታና ማገር ነው፣ የጀርባ አጥንት ነው። በምንም አይነት ማዕረግ ማልጠራው የእንጨት ሽበት ከ60ዎቹ ጀምሮ በኢትዮጵያ ፖለቲካ ደም መፋሰስ ውስጥ የኖረ የሴራ ፖለቲከኛ። እነዚህ ቅጥረኞች በዝውውር ጀዋርን በከፍተኛ ብር ከፍለው ያመጣ እድሜ ዘመኑን ጋብቻ የማይመሰርት ኢትዮጵያን ለማፍረስ የቆመ ከጥላቻው የተነሳ ትዳር መስርቶ እንኳን ቤተሰብ ማቆም ያልቻለ ጉድ አሳፋሪ እነዚህን ይዘዋል። ምንድን ነው የሚፈልጉት? የኦሮሞ ማህበረሰብ መጀመሪያ ዛሬ ከሱ ልነሳ። የኦሮሞ ማህበረሰብ ባለፉት 30 ዓመታት ምን ሆኗል ብለን እንጠይቅ። አምቦ ለአንድ ቀን እንቅልፍ ተኝታ አታውቅም። ልጆቿ እየተቀረጠፉ፣ ልጆቿ እየተበሉ፣ በየእስር ቤቱ እየተገረፉ በጣም በሚያሳዝን ሁኔታ ኢሬቻ ውስጥ 800 ኦሮሞ ገደል ውስጥ ተከቶ ባሰቃቂ ሁኔታ ሆነ ብለው ኢሬቻ ነገር ይከበር እንደዛሬ የትህነግ ህወሃት ቲፒኤልኤፍ አባላት ቢሾፍቱ የቢሾፍቱ በሙሉ ያውቃል። ሩጫ እዛ ቦታ አካሂደው አቅጣጫውን በተጨማሪ አጥንተው ከፊት ለፊት ሆኖ መፈክር የሚያሰማ ልጅ የነሱ ደህንነቶች በገቡለት ቃል መሰረት ያንን ካደረገ በኋላ በኬንያ በኩል አሻግረው አስወጥተውት ሴራ ሰርተው ያንን ሁሉ ኦሮሞ ገደል ከተው ገለው ዛሬ ከነሱ ጋር የኦነግን ባንዲራ ይዘው የሚሰለፉ ካዲዎች አላማቸው የግል ጥቅማቸውና ኪሳቸው ብቻ ነው። ወያኔ እኮ ኢትዮጵያ ላይ የአፓርታይድ ስርዓት መስርታለች። እኔ አዝናለሁ። አሁን እነዚህ ትልልቅ ህንጻዎች አዲስ አበባ ውስጥ የተገሸሩ ከየት አመጣችሁ ተብሎ መጠየቅ አለበት። በቃ ጠላት ሆነዋል እኮ ለይቶላችኋል። የሚገርማችሁ ነገሌ ቦረና ከተማ ውስጥ ጭምር ከአዲስ አበባ 600 ኪሎ ሜትር ርቀት መቀሌ አዲስ አበባ ማን ነው ወያኔ መቀሌ ገባች ብለው ሲጨፍሩ ነበር። ተደወለልኝ ከነገሌ ቦረና ሲጨፍሩ ነበር ከተማ ውስጥ ቀውጤ አድርገው። እንደነዚህ አይነት ደፋርና ፈጣጣ እኮ የለም። ባዶ እጃቸውን ሲመጡ ታስታውሷቸዋላችሁ። እኔ አዲስ አበባ የአይን ምስክር ነኝ። ሸበጥ አድርገው ቁምጣ አድርገው የከሱ ጸጉራቸው የተንጨባረረ ቤተ መንግስት ላይ ፓንትና ካልሲ የሰቀሉ ሰዎች መጥተው የትኛውን የንግድ ተቋም መስርተው የትኛው ቢዝነስ ላይ ገብተው ተሳትፈው በምን አይነት ሁኔታ እነዚህን ትልቅ ህንፃዎች ገነቡ? የዘረፏቸው ሰፋፊ እርሻዎች ለህዝብ መመለስ አለባቸው። ደርግን እኮ በሌላ ነገር በግድያ በመሳሰሉት ንጥራው እንጂ ዴ ሰፋፊ የሆኑ መሬቶችን ከፊውዳሎች ወስዶ መሬት ላራሹ ብሎ ለገበሬው መስጠቱ ትክክል ነበር። አሁን ግን ለሰዎች የሚታደል አይደለም። ዘርፈው ያመጧቸው ህንፃዎች በጥናት ከየት እንዳመጧቸው መመለስ አለበት። እኛ እኮ እያፋፋናቸው ነው። እነሱ ኢትዮጵያዊነን ብለው ያውቃሉ ወይ? ይህ ርዕሴን በደንብ አድርጋችሁ ተመልከቱት። እነዚህ ሰዎች ባልበላውም ጭሬ አበላሸዋለሁ ብለው የኢትዮጵያን ገጽታ በዓለም አቀፍ መድረክ የሚያጠፉ ዩኤን ውስጥ የተደረገውን ስብሰባ አይቻለሁ። በእኛ ሚዲያዎች እንደሚባለው አይደለም፣ ሬውተርስ ላይ ቁጭ ብዬ ሙሉን ተመልክቻለሁ። ሰፊ የሆነ ተቃውሞ በኢትዮጵያ ላይ ከተለያዩ አካላት እየተሰነዘረ የነበረበት ሁኔታና የመከላከያውን ስም ያጠለሹበት የመንግስትና የሀገርን ስም ያክፋፉበት
በየምዕራቡ ዓለም እየተንከባለሉ ሜዳ ላይ የሚረብሹበትን ስታዩ የእውነት ስሜት ውስጥ ይከቷቸዋል። እነዚህ ሰዎች የአፓርታይድ ስርዓት መስርተው አልነበረም እንዴ? እውነት ኢትዮጵያውያን ስንተኛ ዜጋ ነበርን? ቅጣው እጅጉ ኢንጂነር በሚገባ ሳይንቲስት ኢንጂነር ቅጣው እጅጉ ብትን ብትንትና አድርገው ስንተኛ ደረጃ ዜጋ እንደሆነ አስቀምጠዋል እንዴ? አርቲስት ኤቢሲ አዱኛን እኮ ከመኪና ኋላ ብቻ አይደለም አሁን ደግሞ እንደደረሰ ይመረጃ በሁለት መኪና መሐከል አድርገው ነው ወዲያና ወዲህ የጎተቱ አሰቃይተው የገደሉት። የደምቢ ዶሎ እናት እኮ ልጇ አስከሬን ላይ ቁጭ ብላ አልቅሳለች። ቄሮ በአደባባይ ነበር በስናይፐር የሚረግፈው። እስር ቤቶች የኦሮምኛ ቋንቋ ተጨማሪ መነጋገሪያ ቋንቋቸው እስኪሆን ድረስ የኦሮሞ ልጆች ሲታጎሩ ነበር። ማህፀናቸውስ ብረት ተከቷል። ጥፍራቸው ተነቅሏል። በጥይት ተመተው ማረሚያ ቤት ውስጥ የእስር ቤት ውስጥ ይቅርታ፣ እዛው እሳት ውስጥ ተወርውረው ተከተዋል። ወደ አማራ ክልል ከመጣን ወልቃይት፣ ራያ፣ ጠለምት፣ ጠገዴ፣ ሰቲት ሁመራ አሁን እኮ የማይካድራው ቀጣይ ክፍል ነው እንጂ 30 ዓመት በሙሉ ሲሆን የነበረው ይሄ ነው። የጠፉ ሰዎች ብዛት፣ የመከኑ ሰዎች ብዛት፣ ክልላቸውን ለቀው በመላው ዓለም የተሰደዱ የአማራ ልጆች ብዛት፣ ሰቆቃው ባህር ዳር፣ ጎንደር በስናይፐር የተገደሉት፣ የጋሞ ሰቆቃ፣ የኮንሶ ሰቆቃ፣ የሲዳማ እልቂት፣ የወላይታ በወጋጎዳ ምክንያት እልቂት፣ በአጠቃላይ ኢትዮጵያ ውስጥ የትኛውም ቅኝ ግዛት ቅኝ ገዢ ሊያደርገው ከሚችለው በላይ መሬት እየወሰዱ ከመሬት ላይ የሚያፈናቅሉ፣ ሚስት እየቀሙ ባልን የሚገድሉ አሉ የሚባሉ እንቆችን እየቀሙ በጋብቻ እያያዙ እነሱ የፈለጉትን የሚያደርጉ። እኔ ስለ እነዚህ ሰዎች ለመናገር እጅግ ከሚፈለገው በላይ ከብደኛል። የሚገርመው ነገር አሁን ባልበላውም ጭሪ አበላሸዋለሁ ብሎ ኢትዮጵያ ጋለሞታና ትፋት። እኔ በነገራችን ላይ ፍርጥ አድርጌ ነው ዛሬ የምናገረው፣ ፍርጥ አድርጌ እነዚህ ሰዎች እስቲ አሳዩኝ ኢትዮጵያዊ ነኝ የሚል ኢትዮጵያን የቦጠበጡ እነሱ፣ ኢትዮጵያን የጋጡ እነሱ፣ እንደዚህ አጥንቷን የጋጡ እነሱ፣ ደሟን የጠጡና የመጠጡ እነሱ፣ ባዶ እጃቸውን መጥተው ሚሊዮነሮች የሆኑ በህንፃ ላይ ህንፃ የገነቡ እነሱ፣ ግን ደግሞ ኢትዮጵያ ትውደም እያሉ በአደባባይ ከሊቅ እስከ ደቂቅ፣ ከሽማግሌ እስከ ህፃን፣ ከምሁር እስከ ተራ ገበሬ፣ ከደጅጠኝ ዲያቆን እስከ ቆሞስ እና ጳጳስ ያለማቋረጥ ኢትዮጵያ ትውደም የሚሉ ሰዎች በምን ስሜት ነው ወደዚህ የሚመጡት? እና ባንዳነት በነገራችን ላይ አፄ ዮሐንስ ብታያቸው ባንዳ ነበሩ። የሞቱት ለግብፅ ባንዳ ሆነው ነው። በነገራችን ላይ አንደኛ አፄ ቴዎድሮስን መጥተው በእንግሊዞች ያስገደሉና ለማስገደላቸው መሳሪያ የተቀበሉ ናቸው። አፍርሷታል እኮ ኢትዮጵያን። እንግሊዞች በዛው ሰዓት ኢትዮጵያ ውስጥ ቆይተው ኢትዮጵያን በቅኝ ግዛት ቢዙ ኖሮ እኮ አገር አሳልፈው ሰጥተው ነበር፣ ያለ መሪ ያስቀርተው ነበር። ባንዳ ቁጥር አንድ ትልቅ ባንዳ። ሁለተኛ ለግብፅ ወግኖ ነው የሱዳኖችን ነጻነት እንቅስቃሴ። ዛሬ ለሱዳኖች በደንብ ሊነገራቸው የሚገባው የሱዳኖችን የነጻነት እንቅስቃሴ አሉላ አባነጋን ልኮ አኮላሽቶ በዛ ምክንያት ለበቀል ሲመጡ እንጂ የሞተው ዮሐንስ ለኢትዮጵያ አልሞተም። አፄ ዮሐንስ ማንም አደባባይ ላይ መጥቶ ከእኔ ጋራ 1 2 3 4 ብሎ መከራከር ይችላል፣ አንድም ጥሎት ሄደ አሻራ የለም። ባንዳ ነበር። ጣሊያን መጥቶ ሁለተኛ ዙር ኢትዮጵያን ከወጋ በኋላ የኢትዮጵያ አርበኛ ሲመለስ የትግራይ ገበሬ ነው ተክትጎ የገደለው ባንዳ ነው። በደንብ አድርጌ ላሳያችሁ። ከዛ በኋላ እንቁላል ቀቃይ ሆኖ ሹምባሽ ሆኖ ኢትዮጵያንን ሲያሰቃይ የነበረው ኃይለሥላሴ ጉጉሳ የተባለ የትግራይ ባንዳ ነበር። የመለስ ዜናዊ አስረስ አባት ራሱ ባንዳ ነበር፣ ቤተሰባቸው እንዳለ። ስለዚህ የባንዳነት ውርስ ይዟቸው አሁንም ኢትዮጵያን አሳልፎ ለመስጠት የሚታገሉ ሰዎች ናቸው። እኔ ይቅርታ አድርጉልኝና የኢትዮጵያዊነት ስነ ልቡና ያላቸው ሰዎች በቁጥር በጣም ጥቂት ናቸው። እነሱም ወይ የወታደር ልጅ ሆነው የመከላከያ ልጅ የነበሩ ወይም በሆነ የታሪክ አጋጣሚ ልዩ ልዩ ኤክስፖዠር አግኝተው ከኢትዮጵያውያን ጋር እንትን ያሉ ናቸው እንጂ ባንዳነት በመሰረታዊነት ወታደርን የሚክድ ባንዳ፣ መከላከያን የሚገድል ባንዳ፣ ሀገርን ለጠላት አሳልፎ የሚሰጥ አሁን ኤርትራ ወዳጃችን ባትሆን ኖሮ ድንበሩን ከፍተው በነበረበት ወቅት ኢትዮጵያን እንደ ግብፅ የምትፈልግ እንደ ሌሎች ሀገሮች የምትፈልግ ሀገር ብትሆን ኖሮ የድረስ ሊመጣ ይችል እንደነበር ያለ ሰራዊት እኮ ነው። 80%
የሰራዊቱ መሳሪያ በጃችን ይዘናል 80% በጃችን አስገብተናል ብለውኮ ምን ያደርጉ ይችላል እንደነበረ ማሰብ በጣም ተገቢ ነው። እና እኔ አንዳንዴ መናገር ይከብዳቸዋል በጣም ያስቸግራል ግን አንደኛው ይሄ መከላከያ ሰራዊት ምናም ይሉትን ንገሯቸው እዛው ጋር ማን ነው የተማረከው ማን ነው የተገደለው ብለዋቸው እስቲ እነሱ የማረኩት ትልቅ ጀነራል ውጊያው ከተጀመረ ጀምሮ እስቲ የማረኳቸው ኮሎኔሎች ማረክን የሚሏቸው ይገኛሉ ባለከዘራው ማረክን ብለው ነበር ይሄው አለ ከነ ህይወቱ ሌተና ጀነራል አባው ታደሰን ስንት የገደሉ ይሄው አለ ከነ ህይወቱ ሌተና ጀነራል ባጫ ደበሌን ስንት የገደሉ በሐሳባቸው ይሄው ከነ ህይወታቸው አሉ። ስለዚህ እነዚህ ሰዎች በውሸት ተሸምነው በውሸት ተጸንሰው በነገራችን ላይ መጀመሪያውን በውሸት ተጸንሰው በውሸት ተወልደው በውሸት ተሸምነው በውሸት የሚሞቱ ናቸው ያለው ሌተና ጀነራል አባው ታደሰ አንድም ምብለት የለበትም። ቅጥፈታቸው በጣም ይገርም። እኔ ደግሞ የሚገርመኝ ነገር ይሄ የማህበራዊ ሚዲያ ይቅርታ እንዳትቀየሙኝ መንጋ በየጊዜው ይዋሹ ያየ መልሶ ያምናቸዋል። ስንት ጊዜ ነው ማረክን ያሉት ሌተና ጀነራል ባጫ ደበሌን? ስንት ነው ማረክን ገደልን ያሉት ሌተና ጀነራል አባው ታደሰን? ስንት ጊዜ ነው ማረክን ያሉት ባለከዘራው? እንዴ እነዚህ ሰዎች እየደጋገሙ ሲዋሹ 30 አመት ሙሉ ፊታችን ላይ የምናየው ነገር ሲዋሹ ኮሮጆ ገልብጣው ሲዋሹ በውሸት የተሰሩ መሆናቸውን ያወቀ ሰው እነሱን ተከትሎ የሚሄድበት አግባብ ነው ያገባኝ። ስለዚህ መጀመሪያ ውሸታሞች ስለሆኑ የነሱን ነገር ተቀብሎ ማስተጋባትና ማጫጫ ተመሳስለው አማራ መስለው ይጮሃሉ ኦሮሞ መስለው ይጮሃሉ። በደንብ መጠንቀቅ ያለባችሁ ደጋግሜ የምናገረው በአማራ ስም በምንም ተአምር አማራ ኦሮሞን አይሰድብም አማራ ነኝ ብሎ አይሰድብም። ምክንያቱም ወገኖች አሉ ታውሮሞ ጋር በሚገባ ያስባል። ስለዚህ የኦሮሞ ልጆች በአማራ ስም ሲሳደቡ የሚገባቹ ነገር እየሰደባቹ ያሉት ወያኔዎች መሆናቸው ነው። በተአምር ግቡና አካውንቶቻቸውን ተመልከቱ። የጻን ፎቶግራፍ ይለጥፋሉ የቅዱሳን ምስል ይለጥፋሉ ወይም የሆኑ ሰዎችን ፎቶግራፍ ከፌስቡክ ላይ ወስዱና ፈጣጣ ስለሆኑ ተከታትሎ ሰው የየራሱን እንትን ስለማይል እሱን ያመጡላቸዋል። አይሳደብም በኦሮሞ ስም ይመጡና አማራውን ይሰድባሉ። ኦሮሞና አማራ ኮደም ነው አንድነት ነው ህብረት ነው። ስለዚህ እነዚህ ሰዎች በሙስሊም ስም ክርስቲያንን በክርስቲያን ስም ሙስሊምን ይሰድባሉ። አንዳንድ ጊዜ ተሳስተው የሙስሊም ፕሮፋይል አድርገው መልሶ ሙስሊምን ሲሰድቡት ያላችሁ ተሳስተው አንዳንድ ጊዜ በአማራ ስም ሆነው ሳያስቡት መተው አማራን ልዩ ኃይል ሲሰድቡት ያላችሁ የተሰጣቸውን ተውኔት እንኳን በትክክል መተወን የማይችሉ ጋግርታሞች ናቸው። ስለዚህ በመጀመሪያ ደረጃ እነዚህ ሰዎች መጸየፍ ነው። ይቅርታ አድርጉልኝና በኃይል ንጸየፋቸው ይገባል። ሁለተኛ ካሁን በኋላ ኢትዮጵያ ትውደም ካሉ ይውደሙ ልንላቸው ይገባል። እንገንጠል ካሉ መለመን መለማመት እኔ ምንም አይታየኝ። ነቀርሳ ሊቆረጥል ቢል አፍጥኑት ማለት ነው። በግልጽ ልንገራቸው አፍጥኑት በሏቸው። የሆነ ነገር ሲሏቸው በለው አፍጥኑት አሁኑን ሂዱ። ልመና አይፈልጉም። እንዲለመኑ ነው የሚፈልጉት። አሁን ሂዱ ሲባሉ መከራቸውን አንድ ኤርትራን ፕሬስ አፋሪፍ ነገር አለ። የኤርትራ ሰራዊት ገባብን መከራ አለ ስቃያችንን አሳዩን አለ። መልሶ ደግሞ ኤርትራ ሰራዊት ወጥቶ ሲሄድ ደግሞ ከትግራይ ተከትለን ኤርትራን ሄዳለን ብሎ ጌታቸው ረዳ ተናገረ። ፍቅር እስከ መቃብር አለና ቀልደባቸው። ስለዚህ እንዲህ አይነት ፈጣጦች ስለሆኑ እንገንጠል ካሉ እኔ እንደዚህ ነው የምለው፣ ንኩት፣ አፍጥኑት፣ አታጓጉን፣ ሂዱ። ይታወቃል ከማንም ጋር እንደማትዋሰኑ ከኤርትራ በስተቀር። በተረፈ ሙሉ የሱዳን ድንበር ከአማራ ክልል ጋር ከሌላው ካልሆነ ከትግራይ ክልል ጋር አይዋሰንም። ስለዚህ ማፍጠን ትችላላችሁ። ራያ፣ ወልቃይት፣ ጠለምት፣ ጠገዴ፣ ሰቲት ሁመራ እና የመሳሰሉት የእናታችሁ ጡት እወቁት አይሆንም። አመሰግናለሁ።